ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርበው ሳምንታዊ የኛ ነገር አሁን ጀምሯል በዛሬው የኛ ነገር ዝግጅት አብሬ ቆይታ የማደርገው ከመምህርት መስከረም አብራ ጋራ ነው መስከረም አብራ ጻሃፊና መምህርት እንደሆነች ይታወቃል ከሷ ጋር ቆይታ አድርጋለሁ እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ መስከረም ጥሬና ክብረሽ እዚህ ስቱዲዮአችን ድረስ ስለመጣሽ ከልብ አመሰግናለሁ እኔም ስለጋበዛችሁኝ አመሰግናለሁ የተከበራችሁ ተመልካቾቻችን ዘላለም ድረጀ ከመላው የስቱዲዮ ባለሙያሽ ጋራ በመሆን ውይይቱን እየመረው አብሬ ቆይታ አድርጋለሁ እስከ ዝግጅታችን ፍጻሜ አሁንም ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ ወደ መጀመሪያ ጥያቄ እንሂድና እንዲሁ ለመግባት ያህል ውይይታችንን ከፍተን መስከረም አብራ ማናት ከሚለው እንጀምር ምክንያቱም አንዳንዱ በሆነ ጥግ ያቀሻል ያማራ በየርተኛናት የሚለውን አንስተው ይላሉ በማስረጃ ላይ ያስደግፉብሽ የሚፈልጉ ሰዎች ይኖራሉ በአንድ ሳይድና አንቺ ማነሽ ስለራስሽ ምን ብለሽ ትገልጫለሽ በዚህን ጀምር እሺ አመሰግናለሁ እኔ ስለራሴ ያው ምንድነው ማንንም ሲበደል ማየት አልፈልግም አንደኛ የተዛባ ነገር አልወድም እና ወደ አማራ ህዝብን በደሌ በዛ ሲመስለኝ ወደዛ መጮህ አይቀርም ፕላስ ከአማራ ህዝብ የወጣው ነክሱ ምንም አይካድም ሪያሊቲዎችን አቃለሁ ከአማራ ህዝብ መውጣቴ ለአማራ ህዝብ የበለጠ እንዳዳላ ሳይሆን የሚያረጋኝ ሌላው ሰው ዳር ሆኖ ዝም ብሎ ሚለውን እኔ ግን ህይወቱን የዛን ህዝብ ይወጣ አቃለሁ ስለዚህ ከዛ የት በጣም ዲቤት ያረገ የት ማለት የሳተ እይታ ተነስቶ በዛ ህዝብ ላይ የሚደፈደፈው በደል በዛ ምክንያት የሚመጣው የሰብአዊ መብት ጥሰት ዝም ልለው አልችልም እና ግን አጠቃላይ እንዳጠቃላይ ግን እኔን ብትለኝ በማንኛውም ብሄር ውስጥ መካተት አልፈልግም ለማንኛውም ብሄር የተለየ ነገር እንዲመጣም አልፈልግም ያ የመዳን መንገድ እንዳልሆነ በደንብ አውቃለሁ ስለዚህ እኔ በአጠቃላይ ቢደላን ማለት ነው አገሪቷ ቢደላት ስለ ዲሞክራሲ መታገል ነው የምፈልገው ግን ከዛ በፊት አሳይመንቶች እንዳሉን እየተሰማኝ ነው አሁን ያለውና ለአማራ የአማራ ህዝብ የአማራ አክቲቪስት ናት የአማራ ዘረኛ ናት ይባላል እንዴ እሱንም ሰማለውና ያም ይባልበት ምክንያት ያው እንግዲህ ፊቴ ማዞር አልችልም እዚህ ሀገር አሁን ምን አይነት ነገር አለ መሰለ ስለ ኢትዮጵያ ስታውራ አማራ ሲቀነስ ኢትዮጵያ ነው የሚወራው እንደገና ስለ ሰባዊ መብት ስታውራ ከአማራ ህዝብ ሰባዊ መብት ውጪ ያለ ሰባዊ መብት ነው እየተባለ የሚወራው ለምሳሌ አንድ ሰው የሌላ ብሔር ተወላጅ ሆኖ ስለ ራሱ ብሔረሰብ ያወራ ተሰም ታይም ስለ ኢትዮጵያ ቢያወራ እንደ ቨርቹ ነው የሚታየው እንደ መልካም ነገር ይታያል ግን አማራ ሆነህ ግን ስለ ሌላ ማአት ሰው እኮ ታወራለህ ስለ ሌላ ነው በጣም ስለ ኢትዮጵያዊ ሁላ ነው የሚጨንቀኝ ሰው ነኝ ሰው አመነም አላመነም እሱን አሁን እኔ ዲፌንድ ላረግ ምናምን አይደለም እኔነቴን ራሴ ነኝ ማቀውና ስለ ማንንም ህዝብ ለምሳሌ ማንንም ህዝብ በስካቫተር ተዝቆ ቢጣል ዝም አልልም ሬሳው እንኳን መቀበር እንኳን አቅቶት ቢሆን ዝም አልልም ዝም ያልኩበት ጊዜም የለም ግን ምን አለ አማራ ሆነ ስለ አማራ ህዝብ ስታወራ ዘረኛ ትባላለህ እንደገና ስለ ኢትዮጵያ ማውራት ጭራሽ አትችልም እንደዛ ነው እንትሩ የተሳሳተ ነገር አለ እሱ የሚመነጨው ያው ካለው ትርክት አንጻር ነው ይገባኛል ነው ስትራክቸራል ይሆንም በጣም ጥቃቅን የሆኑም ነገሮች አሉ ያን ነገር ማልቲፕላይ የሚያደርጉ በደንብ ነው የሚረዳው አይገርመኝም እንደዛ አይነት ነገር ቢባል ግን እኔ ግን አላቆምም ያን ነገር እንዲተባለ ጉዳይ አይደለም ምክንያቱም የኔ ጉዳይ ኢትዮጵያ ሰው ሁሉ እኩል የሚኖርባት ሀገር መሆን አለባት አማራ ደግሞ ሰው ነው ኢትዮጵያ ደግሞ አማራ ሲደመር ናት እና በጣም ስትሮንግሊ ነው ያን ነገር ማምረው አሁንም የአማራ ህዝብ ለመሰለ ደግሞ የአማራ ህዝብ ላይ ትኩረት መደረግ ማን ሌላውም ሰው ኢትዮጵያ መድህን እንድታገኝ ከተፈለገ የአማራ ህዝብ ጉዳይ ላይ በጣም ሁሉም ሰው ትኩረት አድርጎ መስራት አለበት ብዬ ነው ማስበው ይሄን ስለ የአማራ ህዝብ ከሌላ ህዝብ ይበልጣል ማለቴ ሳይሆን ያገሪቷ የፖለቲካ ቁልፍ የተቆለፈው በአማራ ህዝብ ፍረጃ ላይ ነው አሁን ያለንበት ለምሳሌ ምን አለ መሰለ ብሔርተኝነቱ ይጥፋ ይላሉ የዘር ፌደራሊዝሙ ይጥፋ ይላሉ ህገ መንግስቱ ይሰረዝ ምናምን ሲሉ ሰማለሁ ግን ህገ መንግስቱ የቆመው በምን ላይ ነው ማለት የዘር ፌደራሊዝሙ የቆመው በምን ላይ ነው በህገ መንግስቱ ላይ ነው ህገ መንግስቱ የቆመው በምን ላይ ነው በአማራ ጥላቻ ነው አማራ በድሎኛል በሚል ተረክ ነው ስለዚህ የዘር ፌደራሊዝሙንም ህገ መንግስቱንም መስተካከል አለበት ብለህ መታሰብ ከሆነ የሁሉ ነገር መሰረት ደግሞ የአማራ ጥላቻ ነው አማራ በዳይ ነው ተብሎ የተቀመጠው ስህተት ከሆነ ስህተት ነው ልክም ከሆነ ቨሪፋይ ተደርጎ ነው መከድ ያለበት እንጂ ከመሃል ከወገብ ተነስተም ታረገው ነገር የትም አይደርስም
ያንን በጣም ስለማምን ነው ስትሮንግሊ አማራ ህዝብ ላይ ያለው ነገር በደንብ መታየት አለበት ማለት ግን ያ አይፈልግም ሁነት እንዲወጣ ስለማይፈልግ አንተ ዘረኛ አንቺ ዘረኛ ምናምን በሚል የመንደር እንትን ሆኖ ነው ፖለቲካችን አመሰግናለሁ አንዳንዶቹ ነገሮች ወደ ማል ስንገባ በስፋት እናነሳቸዋለን እንዲሁ ተመልካቾቻችን ግልጽ እንዲሆንላችሁ የዛሬው ቃለ መጠይቃችን ትኩረቱን የሚያደርገው ምንድነው አንቺ በተለያየ በሶሻል ሚዲያ ላይ በማህበራዊ ሚዲያዎች ላይ የጻፍሻቸውን በተለያዩ ሚዲያዎች ላይ ቀረበሽ ቃለ መጠይቅ ስታደርጊ እንደማንኛውም ሰው ያልገባኝን ነገር ነው ማነሳለሽ አንዳንዱ ነገር ማለት ነውና አንዳንዶቹ ደግሞ የሰዎችን መሳቤ ሪፍሌክት ሲደረግ ስለምሰማ ይሄን ነገር ሞር ክሊየር እንድታረጊ ነው ወደ መጀመሪያው ጥያቄ ልሄድልሽ አንድ ቆይታ ባደረግሽበት ቦታ የዚህ 3 አመቱን ኦልሞስት አሁን መጋቢት 24 ሲመጣ 3ኛ አመት የሚይዘውን ለውጥ በተመለከተ እንዴት ነው አናሊሲስ መስጨበት ምን ይመስላል የሚለው ነገር ሲነሳ የመጀመሪያው አመት የማደናገሪያ የማጭበርበሪያ ነበሩ የሚል ነገሮችን አንስተሻል መንግስት ትክክለኛ ማንነቱን ላለመግለጽ የድብቅ ማንነቱን ለመግለጽ የታረበት ነው ይሄን ደሞ ሲያስ ኢንስፓይሬሽናል ስፒቾች የበዙባቸው ናቸው ይሄን ለማድረግ ደሞ ሲለፋና ሲጋጋጥ የነበረበት ነው የሚል ነገር አንስተሻል ኡነታው ደግሞ ምንድነው የሚመስለው መሬት ላይ ያለው የሚል በነገራችን ላይ ይሄን ጥያቄ እንደዚህ ብሎ ጥያቄ ነው ያለመለከተው ምክንያቱም ሳስተውቅሽ መምህር ትብዬ ነው እኔ ደሞ ለዘርፉ የተለየ ክብር ነው ያለኝ በዚህ መምህር ለሚባለው ዘርፍና ብዙ ጊዜ መምህራኖች ነገሮችን ነጥለው ይመለከታሉ የሚል እምነት አለኝና የአንድ አመቱ የሚቀርበባቸው መንገዶች አሉ ምሳሌ እናንሳ በሀገሪቱ በጣም ተላልቅ ውሳኔዎች የተወሰኑባቸው በሾች የሚቆጠሩ ስረኞች የተፈቱባቸው እና እንዳርጋቸው ጽጌን ጨምሮ የተፈቱባቸው ያንዳርጋቸው ጽጌ መፈታት እንደማደናገሪያ እንደማሳሳቻ መነሳት ይችላል ወይ ከኤርትራ ጋር ስምምነት የተደረገበት ለምሳሌ የመጀመሪያው ላይ ስረኞቹ ጋር አከሄድን ስረኛ መፍታቱ ብቻ አይደለም ትልቁ ነገር የፖለቲካ ስረኛ ነበርን ብሎ ማመን ራሱ አንድ ሌላ ነገር ነው የነበረው እነዚህ አሉ አፋኝ ጉጭ ተሻሽሏል የፖለቲካ መዳር ሰፍቷል ሴቶች ሚኒስተር ወደ መሆን መጥተው ነበር ብርቱካን ሚደክሳን ጨምሮ ተላልቅ ቦታው ላይ ተቀምጠው ነበር ይሄ ባለበት በዚህ ሊገለጽ የሚችል ይሄ ሁሉ ሆኖ ህዝብ የሰከረበትን አንድ አመት የማደናገሪያ ነው ብለሽ የገለጽሽበት ምክንያት ምንድነው ብናቀው የሚለው ነው ለምሳሌ ስረኛ መፍታት የሚለው የተጀመረው ይሄ ለውጡ ሳይመጣም በፊት ነው እሱ ደግሞ የህዝብ ትግል ውጤት ነው እኔ መጀመሪያ ማደናገር የለብንም ለይተን ማየት አለብን እስረኛ ካልፈታ የመንግስት አይቀጥልም ነበር ምንም ጥያቄ የለው ራሱን የተለየ አርጎ ማቅረብ ነበረበት ማቅረብ ስለነበረበት አንዳንድ ለውጦችን አሳይ እንጂ አሁን አንተ እንደምትለው ያን ሁሉ እስረኛ አጉሮ ምናምን አድርጎ ማን ይሰማው ነበር ማይሆን ነገር ነው እሱ መጀመሪያ ነገር እስረኛ መፈታቱ ግዴታ ነው አንደገና ደግሞ የትግላችን ውጤትም ነው መረሳት የለበትም መንግስት በወርቅ ሳህን የሰጠን ነገር አይደለም እስረኛ ሳይፈታ የፖለቲካ እስረኛ መኖሩ ሳይታመን ይሄ የመጣው አገዛዝ ከህዋት የተለየ መሆኑን ፕሩቭ ማድረግ አለበት ፕሩቭ ለማድረግ እስረኛ ፈቷል እስረኛ ባይፈታ ኢዊክ አይቆይም አንድ ሳምንት አይቆይም ስለዚህ መጀመሪያ እነዛን ነገሮች ማስመሰል መቻል አለበት እስረኛ የተፈታው ደግሞ መንግስት በጣም ስለሚራራልንና በጣም እንትን ስላለን አይደለም የራሳችን ትግል ውጤትም ነው መጀመሪያ ሜን ጌቱ ምንድነው ለምሳሌ አሁን ያሉ ፖለቲካ ፓርቲዎች አሉ ነገም በሰባት ምናምን ቅድም ያስቀመጡት እሱ ነው ስለዚህ የፖለቲካ ፓርቲዎችን ለመጥራት ስረኛ መፈታት ግዴታ ነው እሱ ደግሞ ወያኔም ብሏል እኔ ማመኝበት ነበር ብሏል አቶ ኃይለ ማርያም ይያሉም ነው ስረኛ መፈታት የተጀመረው እስክንድር ነጋ ለምሳሌ አንዱ ዓለም አራጌ ይያልክድ አቶ አንዳርጋቸው ብቻ ነው በዚህ መንግስት እንትን የተፈታው እሱ ደግሞ አቶ አንዳርጋቸው ዓለም መፈታት ደግሞ የሚያመጣው ነገር ነበር ለውጡን መጀመሪያ ህዝቡ ለውጥ አለ እንዲል አንዳንድ ምልክቶች ማሳየት ግዴታ ነው ሌላ የሴት ሚኒስትሮች ላልከው ነገር እኔ የሴት ሚኒስትሮች ነገር ጥሩ ነው መሾማቸው ምናምን ኢስኩድ ግን ምንድነው ፋይዳው ነው አንዱ ለ3 4 ሴት በመቀመጥ አላምንም ሲጀመር ምን ሚኒንግፉል ስራ ሰሩ ነው ዋናው ጉዳይ ሚኒንግፉል ስራ ደግሞ ማለት ሴቶች ብዙ ጊዜ በተለያየ ሀገርም ስታይ የሴቶች በፓርላማ መቀመጥ የሴቶች በካቢኔ መቀመጥ ዋናው አላማ ምንድነው የጀንደር የሴቶች ጉዳይ ከወንድ በተሻለ ያቀርባሉ ይከራከራሉ ነው ሴት ፕሬዝዳንት ባለበት ሀገር ሴት ምናምን ማአት ካቢኔ ባለበት ሀገር 17 ተማሪዎች ከዛው 5 ወንድ ብዙ ሴት ታፍኖ ተወስዶ
ምን ደረሰ እንኳን አልተባለም የተቀለደ ነው የነበረው ምናልባት ግን እዛ ጋር አከምጣታችን በፊት ሴቶች ባልከው አይ ያው ጥያቄውን የመለስኩ ሜድ ስላልልብኝ ነው ሴቶች ያልከው ነው በዚያን ጻር ነው ያው የሴቶች እንትን ያመጣው ይሄን ያህል አትሊስት በጀንደር ሳይድ እንኳን በጀንደር ሳይድም እኮ ስናነሳው እነዚህ ሴት ሚኒስትሮች ለእንደዚህ አይነት ስራ ብቻም አይደለም የተቀመጡት ፎር ዛት ማተር የተቀመጡበት የየራሳቸው ሚኒስትር ሆኖ ነው የተቀመጡት በተሰማሩበት የሥራ ዘርፍ የተሻለ ሥራዎችን እየሰሩ ይገኛል ሁለተኛው ነገር ደግሞ የተሰራ በተለያዩ አቅጣጫዎች የሰራዋቸው ለምሳሌ ትራንስፖርት ሚኒስትሯን መመልከት እንችላለን በርካታ ነገሮች የተለየ ነገር ነገርኝ ኤክስትራኦርዲነሪ የሆነ ነገር ነገርኝ ለምን ከሴቶች ኤክስትራኦርዲነሪ ነገር ይተበቃል ዋናው እኮ ጥያቄ እዛ ጋር ነው ስራዎችን እየሰሩ ነው በተሰማሩበት የሥራ ዘርፍ ላይ የኔ ፖይንት ምንድነው እንደው ነገሩን ግልጽ ለማድረግ ያህል ለምሳሌ ወንዱ ሲቀመጥ ኤክስትራ ነገር አይተበቀበትም በቃ የተሰጠውን ሥራ ኃላፊነቱ በተገቢው መንገድ ይወጣል አይደል ሴትም መታበቦታው ላይ ስትቀመጥ የተሰጣትን ኃላፊነቷን በአግባቡ ትወጣለች ያና በአግባቡ ሳትወጣ ከቀረች በሚገባው አግባብ ከሥራው ላይ ማንሳት ሌላ ሰው መቀየር የዘመናዊ አካሄድ ነው ከዚህ የተለየ ያልሰሩት ነገር የለም በየቦታው ላይ መናያቸው ሥራዎቻቸውን በአግባቡ እየሰሩ እንዳለ ነው ይሄን ስል ዋና ትኩረቴ ግን እዚህ ሴቶቹ ላይ ፎከስ ለማድረግ አይደለም የኔ ፖይንት ምንድነው ለውጥ መጥቷል በለውጡ ላይ እነዚህ ተላልቅ ነገሮች ተደርጓል አሁን መንግስት ወዷር ለምጁን ተጠምዞ ነው ያደረገው የሚለው ክርክር ውስጥ እኔ መግባት አልፈልግም ምክንያቱም ለምሳሌ የኤርትራን ኬስ ኢትዮ ኤርትራ መካከለ ይህን ስምምነት አላቋረጥከኝ እንጂ ያነሳቸው ነጥቦች ላነሳው አይ ሼፕ እንድናረገው ብዬ ነው ያቋረጥኩሽ ለምድረው አሁን የኤርትራ ኬስ አስገዳጅ ሁኔታ አልነበረበትም ዞሮ ዞሮ ለውጦች ነበሩ ለውጡ በቂ አይደለም ብሎ መከራከር አንድ ነገር ነው ግን የማደናገሪያን የነበረው በእስር ቤት ይማቀቁ የነበሩ ሰዎች ሲፈቱ ይሄ ማደናገሪያ አንዱ መንገድ ነው የተባለበት ምክንያት ምንድነው? እኔ ስለ እስር ቤት አላነሳሁም አሁን ስለ እስር ቤት ያነሳው አንተ ነህ። ለውጡ አንዱ ይሄኛው ነው። ወይ አላስረዳ እስር ቤቱ ማይበት መንገድ አለ ግን አንተ በምታይበት ማየት የለብኝ። ለውጥ ነው አይደል እያልን ያለ ነው? ስለ ለውጥ የሚያወራ ሰው እስረኛ ሳይፈታ ምን ማንፊት ምን ያወራል? ስለዚህ ተገቢ ነው ግዴታ ነው የሚጠበቅ ነው። አሁን አንድ ነገር ስታደርግ ምንድነው ለውጥ ሲባል ስር ነቀል ራዲካል ነገሮች ላይመጡ ይችላሉ። ሳትስፋይ የሚያደርግ ለውጥ ስታመጣ ግን መጀመሪያ ሜን ጌት የሚባል ነገር አለ። ከፍተህ ስትገባ መጀመሪያ ላይ የለውጥ ሰው ነኝ ብለህ ስትመጣ እስር ቤት ሰዎችን አለመፍታት አይቻልም ነበር ነው እያልኩ ያለሁት። ኢኔቪታብል ነው። እስረኛ ስር እዛ አስቀምጠህ ከህዋት ይሻላለሁ ማለት አትችልም ነው። እንደገና የስሩ ጉዳይ ደግሞ ለውጡ የእነዚህ ሰዎች በጣም ደጋግ ስለሆኑ ወይም በጣም ለለውጥ ስለቆሙ አይመጡት አይደለም ነው። ወያኔም እያለ ግማሹ ተፈቷል እያልኩ እኮ ነው። አዳምጠኝ ከሆነ የተፈቱ ሰዎች አሉ። በጣም ፎ የሆነ ሰው እስክንድር ነጋ ተፈቷል፣ አንዷ ለማድረግ የተፈቷል። ይሄኛው ለውጥ ዶክተር አብይ ከመጡ በኋላ ፈቱ እኔ ያስፈታው እኔ ነኝ በጣም እያሉ እሳቸውን በየተገኙበት የሚያወሩት ያቶ አንዳርጋቸው ነው። ያቶ አንዳርጋቸው ደግሞ መለኪያ ነው። አሁንም አንዳርጋቸው ሳይፈታ ለውጥ አመጣው ማለት አይቻልም ነበር። ምክንያቱም ለምን አይቻልም ነገርኩ እኮ ከዋት የተለየ ሆነ ለማለት ዋት ሌሎቹን ፈቷል አንዳርጋቸውን አስቀርቷል። ምክንያት የለውም የሚያስርበት አሸባሪ ነው ምናምን ነው ያው ለምን ያው ዲሞክራት ስለሆነ ማለት ነው። ይሄ ደግሞ ዲሞክራሲያዊ ነኝ ለውጥ ይዤ መጥቻለሁ ለማለት አቶ አንዳርጋቸው መፍታት ግዴታ ነበር። ማሳያ ነው ማሳመኛ ነው። ምናልባት ግን አንድ ነገር ላንሳለሽ እንደው አቶ አንዳርጋቸውን በተመለከተ ማለት ነው አስገዳጅ እኮ ላይሆን የሚችልባቸው ድሎች ነበሩ። አቶ አንዳርጋቸው የግንቦት ሰባት አመራር ሆኖ ነው በዚህ በኢትዮጵያ በፓርላማ ደግሞ ግንቦት ሰባት አሸባሪ ድርጅት ተብሎ የተፈረጀ ሰው ነው። የአሸባሪ ድርጅት መሪ ይዞ ማሰር እኮ መንገዱን ምናልባት ካላነሳን በስተቀር ህገወጥ የተባለ ድርጅትን አመራሩን ይዞ ማሰር እኮ ስህተት ላይሆን እኮ ይችላል። ህገወጥ ያለው ህወሓት እኮ ነው። ፓርላማው ብሏል በፓርላማ ተነሳ መልሶ። ፓርላማው ራሱ ዲሞክራሲያዊ አልነበረም፣ የዲሞክራሲ ተቋም አልነበረም። ዲሞክራታይዝ እናረጋለን ተብሎ ተጀመረ። ስለዚህ አንዱ መንገድ ምንድነው ግንቦት ሰባት ምናምን የውጭ የተባረሩ ሰዎችን መመለስ ነበር። ስትመለስ ደግሞ ምንድነው የምታደርገው? ፈተህ ማሳየት አለብህ፣ ፕሩቭን ነገር ማሳየት አለብህ ነው እኔ እያልኩ ያለሁት። መጀመሪያ አንድ ሰው ሲመጣ እንድታምነው ማድረግ ያለበት ጉዳይ አለ፣ ያ ነው። ኤርትራ ምናምን ላልከው ክሬዲት አለኝ እኔ ሁልጊዜ የማወራው ነገር ነው እሱ። ስለ ኤርትራ ምንም ስል ሰምተኝ የምታውቅ አይመስለኝም። እንደውም በኤርትራ ላይ የተደረገው ነገር ኖቤል መሸለሙ በጣም ጥሩ ነገር ነው። ሴቶቹን ኖሚኔት ማድረጉም በግማሽ እስማማበታለሁ። ነገር ግን ሴት ስላረገ በቃ በጣም የለውጥ ማሳያ ነው የሚለው ነገር እኔ በበኩል ያልስማማበትም። እሱ በልዩነት ልናልፈው እንችላለን። ለምን እያልኩ ያለሁት ምንድነው መነሻውንም ለአድማጮች በጣም ክሊር ማድረግ እንፈልገው፣ ሴቶች ለጉራማይሌ አይደለም ሴቶች የሚቀመጡት፣ ፓርላማን በል ካቢኔን በል ምን በል የሚቀመጡበት ምክንያት ዋናው ምንድን ነው? ሴቶች ወደ ካቢኔ ሲገቡ ዲሲሽን ሜከርስ ወንዶች ናቸው። ወንዶች ደግሞ እንደ ሴት የሴቶችን ችግር አይረዱም። ስለዚህ በፖሊሲ ኢሹ፣ በዲሲሽን፣ በማንኛውም ጉዳይ ላይ ሴቶች የሴቶችን ኢሹ ለማንጸባረቅ
በጣም ይሻላል ምክንያቱም ላይቭሊ ኤክስፒሪንስ አላችሁ የኖሩበት ኤክስፒሪንስ ነው ስለዚህ የተለያዩ ፖሊሲዎችን በየሚኒስትር መስሪያ ቤቱ ጀንደር ሴንሲቲቭ እንዲሆን የሴቶች መብት እንዲከበር በሆኑት ለምሳሌ የትራንስፖርት ሚኒስትሯ በሴት በዛው በራሷ የጤና ሚኒስትሯ በራሷ የሰላም ሚኒስትሯ በራሷ መከላከያ ሚኒስትርም ሴት ነበረች እሷ በራሷ sensitive gender sensitive የሆነ እርምጃ መውሰድ አለባቸው ተብሎ ነው የሚፈለገው ዋናው ፍሬምወርኩ ያ ነው እንጂ ከወንድ ቀጥሎ ሴት ቀጥሎ ሴት ሆኖ እንዲሆን አይደለም ለጉራማይሌ አው ይሄ ነገር እኮ የተነሳው ግን ምንድነው እነዚህ ሴቶች ባሉበት ካቢኔ ውስጥ እንደዚህ አይነት ሴት ተማሪዎች ሲታገቱ ኤዴይ ምንም ብለው አያውቁም ነው ይሄም ሰምተን አናቅምኛ ነው እኔ በነገራችን ላይ አሁን የተነሳው እንዲ ወደ ውስጥ ዘልቀን ስለገባን ነው እንጂ ምንም ማለት ነበረባቸው ወይ የሚለው ነገር ላይ የፍትህ ስርዓቱ በአግባቡ ጉዳዩ ላይ ኢንቮልቭ አድርጎ ይሄደ ካለ የነሱ የሆነ ነገር ሪአክት ማድረግ የግድ አስፈልጊ ነበር ወይስ የፍትህ ስርዓቱ ምን እንዳደረገው እንትን እኮ ነው ስለታገቱ ሴቶች አሁን በዚህ ጉዳይ ላይ ብዙ ነገሮች ይነሳሉ ምናልባት አሁን ለምሳሌ ለሚዲያ ይበቃል አይበቃም ሌላ ጥያቄ ነው እንጂ ማናገታቸው እንዴት ታገቱ የት ነበሩ ምናን የሚባሉ በርካታ ነገሮች ይነሳሉ አሁን ዛ የኔ ቶፒክ ስላልሆነ እኔ ብዙ አልገባበትም ምን ለማለት የፈለኩት ነገር ግን ዜጎች ናቸው ሴቶች ናቸው እናት አለ ስለዚህ የማንም ሰው ቶፒክ መሆን አለበት አሳቤን በተሳሳተ መንገድ እንዳትረጂ ለማለት የፈለኩት ምንድነው አሁን ኦሬዲ ከጠየቋቸው ከአንቺ ላንች ጥያቄ ካቀረብኩት በጣም ሰብ ቶፒክ የሆነ ነገር ላይ ነው ያነሳን ያለ ነው ወደ ዋናው ጉዳይ እንመለስ ነው እንጂ በነበርኩባቸው ቦታዎች በወቅቱ ላይ አድምጬ ሰርቼበታለሁ ይሄኛውን ጉዳይ ማለት ነው ሳልሰራበት የቆየው አይነት ሰው አይደለም እና የመንግስት ተሿሚ ሴቶች እዚህ ጉዳይ ላይ ምንም ነገር ማለት የለባቸውም ይልከም የለባቸው ማላልኩም ማለት ነበረባቸው ብሎ ማስገድድም ራሱ ተገቢ ነው ጤናማ ነው ብዬ ግን በግሌ ነው ያላምነው ለምን አጣምንም ይነገር ያለውት እኮ ይሁን ጀነራሊ እኮ አንድ ነገር እንዳትስላልማችሁ ጀነራሊ ምን አለ ሴቶች ካቢኔ ውስጥ የሚገቡበትን እኮ እየነገርኩ ነው ዋናው አላማ ነገር ሁሉ ጀንደር ሴንሲቲቭ እንዲሆን አገሪቱ አለሴትም ለወንድም እኩል የሆነ ጤናማ አስተዳደራዊ ሁኔታ እንዲኖር ነው ኮሴቶች የሚፈልጉት ዋናው አላማ እሱ ነው እስቲ በዚህ አቅጣጫ ይሄን ጥያቄ እንመልከተው አሁን ለምሳሌ የታገቱ ሴቶች እነሱ ስለነበሩ መናገር ነበረባቸው የሚል ሐሳብ አነሳሽልኛል ኢትዮጵያ ውስጥ ግን ሴቶች ብቻ አይደለም ሲታገቱ ሲገደሉ የከረሙት ወንዶችም በጅምላ በተለያየ መንገድ ሲገደሉና የተለያየ ጉዳት ሲደርስባቸው ቆይቷል ወንድ ሚኒስተሮች ተነስተው ነሰሰርሊ ለነሱ ለምን ታገቱ ማለት ነበረባቸው እሱ ይሁን አሁን በጣም እንትን እሱን እኮ ነው ፖይንቱ